በኢትዮጵያ ሰዎችን ለሞት ለሀብት ውድመትና መፈናቀል ምክንያት ከሆኑ ጉዳዮች ውስጥ አንዱ የወሰን ይገባኛል ጥያቄ ነው። ኢትዮጵያ በፌዴራል ስርዓት መተዳደር ከጀመረች ጀምሮ በወሰን ይገባኛል ጥያቄ በሚፈጠሩ ግጭቶች በርካታ ሰዎች ለሞት ለስደትና ለአካል ጉዳት ተዳርገዋል። በሀገሪቱ ያሉ ክልሎች ሲዋቀሩ ሁሉም በሚባል ደረጃ ጥርት ያለ የወሰን ማካለል ስራ እንዳልተሰራ ይነገራል። በቅርቡ የተዋቀሩ ክልሎችም ሳይቀሩ ከጎረቤት ክልሎችና ዞኖች ጋር ያልተፈታ የወሰን ጥያቄ ያላቸው የኦሮሚያ ክልል ከአማራ፣ ከሶማሌ፣ ከአፋርና ከቤኒሻንጉል ጉሙዝ ክልል ጋር በሚዋሰንበት አካባቢዎች በተደጋጋሚ ግጭቶች ሲፈጠሩ ይስተዋላል። የደቡብ ክልል ከኦሮሚያና ከሲዳማ ክልል ጋርም ግልጽ የሆነ የወሰን ማካለል ስራ አልተሰራም። የአፋርና የሶማሌ ክልልን ለተደጋጋሚ ግጭት የሚዳርጋቸውም የመሬቱ የኔው ነው ዋነኛ ምክንያት ነው። በአማራና በትግራይ ክልል መካከል ያለው ውጥረትም ቢሆን አንዱ ምክንያት የወሰን ይገባል ኛል ጥያቄ ነው። ይህ ጥያቄ ወደ ደቡብ ብሔር ብሔረሰቦችና ህዝቦች ክልል እና ወደ አዲስ የተዋቀረው የደቡብ ምዕራብ ኢትዮጵያ ክልል ሲሆን ደግሞ ወደ ዞንና ልዩ ወረዳዎች ይወርዳል። አዲስ በተዋቀረው የደቡብ ምዕራብ ኢትዮጵያ ክልል የይገባኛል ጥያቄ በስፋት መኖሩን ክልሉ ለሸገር ተናግሯል። የክልሉ ሰላምና ጸጥታ ቢሮ ምክትል ኃላፊ ገብረ ማርያም ሰጠኝ ክልሉ ባሉት ስድስቱም ዞኖች ውስጥ የይገባኛል ጥያቄ መኖሩን ይናገራሉ። ለምሳሌ ብንወስድ ከፋና ሸካ አካባቢ ከኢንቨስትመንት ቦታ ጋር ከአርሶ አደር መሬት ጋር አብሮ ኦቨርላፕ ሆኗል የሚሉ ጥያቄዎች አሉ። ከቤንች ሸኮ እና ከፋ ጋርም እንደዚሁ ከደን ቦታዎች ጋር ተያይዞ የሚነሱ የይገባኛል ጥያቄዎች አሉ። እንደዚሁ ከሌሎች አካባቢዎች አሉ በጋራ የሚያዋስኑ ነገሮች። ከጋምቤላ ጋርም እንዋሰናለን። ከደቡብ ብሔር ብሔረሰቦች ደቡብ ኦሞ ጋራ የእኛ ኦሞ ብሔራዊ ፓርክ በእኛ ክልል ውስጥ ነው ያለ ከዛ ጋር ተያይዞ ግን እነዚህ ነገሮች በየጊዜው እየተሰሩ የጋራ የቅንጅታዊ አሰራር እንዲኖር በጋራ ተዋቅሮ በየጊዜው ውይይት የሚደረጉ ጉዳዮች አሉ። አሁን ከኦሮሚያ ጋርም እንደዚሁ ከጅማ ዞን ጋራ ከፋ ዞን ይዋሰናል። እዛ ቅርብ ያሉትም በየጊዜው መድረክ እየተፈጠረ በጋራ እየተሰሩ ያሉበት ሁኔታዎች ናቸው ያሉና ይሄ ወዳልተፈለገ ነገር ጠምዛዥ ኃይል መጥቶ ለግጭት መነሻ እንዳይሆን የጀመርናቸው ስራዎችን አጠናክረን መሄድ አለብን። በደቡብ ክልል ውስጥም ጥያቄው መኖሩን በደቡብ ክልል ሰላምና ጸጥታ ቢሮ ውስጥ የሚሰሩት አቶ ሳሙኤል መንገሻ ነግረውናል። ቀደም ሲል የነበረው አሁን ብዙ የመፈናቀል ነገር የለም። ጥያቄው ሳይሆን የአስተዳደር ወሰን ኔቸሩ ይለያል። የደቡብ ምናልባት ዲቴል ካላየ በቀር በቀላሉ የምትረዳው አይደለም። የራስ አስተዳደር ወሰን አብዛኛው አካባቢ ላይ ግልጽ ነው። በዛ ዲማርኬት ሆኖ ነው የአስተዳደር ወሰኑ እንትን የሚል ጥያቄው የአስተዳደር ወሰን አይደለም። አብዛኛው እንትን ላይ ደቡብ ላይ ያለ የአስተዳደር ወሰን እና የአስተዳደር ጥያቄ ይለያል። የአስተዳደር ወሰን ሲሆን የኔ ወሰን እስከዚህ ነው፣ ያንተ ወሰን በሚል ግብግብ የሚል አብዛኛው በወቅቱ በ2011ና 3 አካባቢ ላይ በግጭት የተፈናቀለው አብዛኛው ህብረተሰብ ወደ አካባቢ ወደ ቀየ ተመልሷል። ኑሮን የመንግስትም እየደጉመው ወደ ኑሮን ወደ ማቋቋም እየመጣ ነው ያለ። አሁን በዚህ ምክንያት እዛ ተፈናቃይ ነኝ ብሎ በየአካባቢው ቀድሞ በነበረው ሁኔታ ያለው ይሄ ማለት ግን የተወሰኑ የመጨረሻ እንግዲህ በጣም ክሊራንሱ ተሰርተዋል ማለት አይደለም፣ ሊኖር ይችላል በየአካባቢው ማለት ነው። ከዚህ አንጻር ካልሆነ በቀር አሁን ከተፈናቃይ ጋር በጣም ኤግዛጀሬት የሚደረገው ነገር በጣም ትክክል አይደለም። የሲዳማ ክልል ከኦሮሚያና ከአጎራባች ክልሎች ጋር ያልተፈታ የወሰን ጥያቄ መኖሩን ይናገራል። ችግሩን ለመፍታት ያስችላል የተባለ ኮሚቴ መዋቀሩንም የክልሉ ሰላምና ጸጥታ ቢሮ ምክትል ኃላፊ አለማየሁ አሰፋ ነግረውናል። በብዛት ይሄ የሚስተዋለው ከቀበሌ ወደ ቀበሌ ከወረዳ ከወረዳ ወረዳ ነው። ይህንን በጣም ትኩረት ተሰጥቶ የክልሉ መንግስትና ጉራባች ያሉ ድንበር ያሉ ክልሎች በተሻለ ሁኔታ እየተሰራ ነው። እንደውም የ2014 ወደ ያለው አፈጻጸሙ ዝቅ ዝቅ እያለ መጥቷል። አሁን ግን በመጨረሻ ላይ የሚወሰነው ውሳኔ ሀገራዊ ህዝባዊ መድረኮች አሉ። እዚህ ሁኔታ ይፈታል ብለን እንገምታለን። አሁን እኮ በተለይ ሲዳማና ኦሮሚያ በኩል ያለው የተሻለ ነገር አለ። ጥሩ ስራ የተሰራው እንደውም በኦሮሚያ ክልልና በሲዳማ ክልል ላይ ያሉ ይገባኛል ወሰኖች። ይህንን ግን የሰላሙ ሁኔታ ኦሮሚያና ሲዳማ ወንድማማች ህዝብ ነው፣ እሴቱም የጋራ ነው። ሲዳማና ኦሮሚያ እሴት የተቀራረበ ነው። ይህንን መነሻ አድርገን በኦሮሚያ በአባገዳ በሲዳማም በአባገዳ የተዋቀረ ሽማግሌዎች አሉ። በዚህ ሁኔታ የሚፈቱ ጉዳዮችን በጋራ ቁጭ ብለው እየተነጋገሩ ይህንን ሰላም የሚቀጣ የሚሆንበትና የልማቱ ትሩፋቱ የጋራ እንዲሰራበት በቀጣይ የሚሰጠው ውሳኔ መንግስት ይሰጣል። ይህንን በተለይ ምዕራብ አርሲ ዞን
አሁን ያለው ራችን ላይ የተሻለ ሁኔታ ያለበት መሆኑ ጋር በቀጣ ይሄንን ጉዳይ አጠናክረን እንሰራለን። የሕገ መንግስት ተመራማሪና በፕሪቶሪያ ዩኒቨርሲቲ መምህር የሆኑት ዶክተር አደም ካሴ የኢትዮጵያ ፖለቲካ በባለቤትነት ላይ የተመሰረተ መሆኑ ለችግሩ ስፋት ምክንያት መሆኑን ያነሳሉ። መሰረታዊ ችግሩ በየማስተው ለኔ የፖለቲካችን ቅኝት በባለቤትነት በሚባል ነገር ላይ የተመሰረተ መሆኑ ነው። ባለቤትነት ደግሞ በሐሳብ ደረጃ የምፈልገውን ማድረግ ሳይሆን ሌላው ምን ማድረግ ይችላል ነው ማለት ማይችልን መወሰን ማለት ኤክስክሉድ ማድረግ ነው። ባለቤትነት በትርጓሜው ኤክስክሉድ ማድረግ ላይ የተመሰረተ ነውና ያንን ሳቤ አንስተን ወደ አካታችነት፣ ወደ ዲሞክራሲ፣ ወደ እኩልነት በጋራ የመጠቀም ወደሚሉ ሳቢዎች የመተካት ስራ ያስፈልጋል። እንግዲህ ባለቤትነት ሚለው የመጣበት አውዳ ታሪካል ያንን ታሪክ መርመረን አውዱን መርመረን ያንን የምንቀይርበት ትራንስፎርም የምናደርግበት ከባለቤትነት ወደ አካታችነት፣ ከባለቤትነት ወደ እኩልነት፣ ከባለቤትነት ወደ ዲሞክራሲያዊ ስርዓት መገንባት ማሻገር አለብን። ያን ማናደርግ ከሆነ ዳንድ ቦታ የድንበር ጥያቄ ሊሆን ይችላል፣ አንዳንድ ቦታ የስልጣን ጥያቄ ሊሆን ይችላል፣ ለአንድ ጊዜ የገንዘብ ክፍፍል ሊሆን ይችላል። የምንጣላበት ጊዜና ምክንያት ሊለያይ ይችላል። መሰረቱ ግን ባለቤትነት የሚል ኤክስክሉድ ማድረግ ላይ የተመሰረተ የፖለቲካና የማህበራዊ ሳቤ ነው እና ያንን ተመልሰን ማየት ያስፈልጋል። አገራዊ መግባባትንና ዘላቂ ሰላም በኢትዮጵያ ማስፈን ከተልእኮዎቹ አንዱ የሆነው የሰላም ሚኒስቴር የወሰን ይገባኛል ጥያቄ በኢትዮጵያ ውስጥ አንዱ የጸብ ምክንያት መሆኑን ይናገራል። በሚኒስቴሩ የግጭት አፈታት መሪ ስራ አስፈጻሚ የሆኑት አቶ ይርጋለም መንግስቱ ችግሩን ለመፍታት የተለያዩ ስራዎች እየተሰሩ እንዳሉ ነግረውናል። አስተዳደራዊ ወሰን እንግዲህ አንዳንዱ ሪፍረንደም ከተካሄደ በኋላ መሬት ላይ ወሰኑ ስላልተካለለ በዛ ምክንያት የሚፈጠር አለመግባባት ግጭት አለ። እሱ ደግሞ ደቡብ ምዕራብ ኢትዮጵያ አካባቢ እነዚህ አዋሳኝ አካባቢ የሚባሉት ላይ ከወሰን ጋር የተያዙ ችግሮች በስፋት ይነሳሉ። ኦሮሚያም ከሶማሌ ክልል ጋር የሚዋሰንባቸው አዋሳኝ አካባቢዎች፣ ወረዳዎች አሏቸው። ከ1997 በኋላ ሪፍረንደም ተካሂዶባቸው ከሪፍረንደም በኋላ ግን ከወሰን ጋር የተያዘ የማካለል ስራ ያልተጠናቀቁ ብዙ ቀበሌዎች፣ ወረዳዎች አሉ። ስቲል ኮንቴስትድ የሆኑ ማለት ነው። ኦሮሚያ ሶማሌ አካባቢም እንደዚህ አይነት ችግር ታያለ። ደቡብ አካባቢም፣ ደቡብ ምዕራብ፣ እዚህ አሁን አዳዲስ የተፈጠሩ ክልሎች አካባቢዎችም ላይ በተመሳሳይ የዞን የምናምን ያው ልዩ ወረዳ ጥያቄዎች የሚነሱባቸው አካባቢዎችም ላይ አሁን ሰገን ዙሪያ የሚባለው ብዙ ወረዳዎች አሉና ዞኖችም አሉ። እነዚህ አካባቢዎች ጥናቱም ላይ ተለይተዋል። እንዲህ አይነት መዋቅራዊ እና የወሰን ችግር ያለባቸው አካባቢዎች ኦፍኮርስ በክልል ደረጃ አድሬስ የሚደረጉ ናቸው። ብዙ ክልሎቹ መፍትሄ ሊሰጧቸው የሚገቡ ናቸው። ከክልል አቅም በላይ ሲሆን ደግሞ የፌዴራል መንግስትን እርዳታና ድጋፍ ሲፈለግ ደግሞ በጋራ የሚሰሩ ይሆናሉና በሁሉም የኢትዮጵያ አቅጣጫዎች በመሬት ይገባኛል ጥያቄ የሚፈጠሩ ግጭቶች በሰው ህይወትና ንብረት ላይ ውድመት ከማስከተላቸው በፊት በመነጋገር መፍታት የሚቻልበትን አሰራር መዘርጋት ተገቢ መሆኑን ባለሙያው ነግረውናል።